ወላይታ ሶዶ ከተማ እጅግ በጣም ተወዳዳሪ ከተማ ናት። በአገራችን ውስጥ በጣም ፈጣን እድገት ውስጥ አሉ ከሚባሉ ከተሞች አንዷ ወላይታ ሶዶ ከተማ ናት። ገቢ ከሌለ ልማት የለም። ትላንትና ሊጋባ በየነ በር ላይ እውነት ለመናገር አንድ ጫማዬን በጭቃ ተነጥቄያለሁ። አንድ ጫማዬን በጭቃ ተነጥቄ ባዶ እግሬን ገብቻለሁኝ። ያ የትላንት ማንነቷ ነው። ጉላላት አድኗል ህዝቡ። ለምን የሚፈልገውን አካል ሁሉ እዚሁ በዚሁ ያገኛሉ፣ ፊት ለፊት ያገኛሉ። ስለተሰራ ነው። ምንም ሌላ ምክንያት የለውም። ስለተሰራ ነው። የአዲሱ የደቡብ ኢትዮጵያ ክልል የፖለቲካና የአስተዳደር መቀመጫ የሆነችው ሙቼና ቦራጎ ሶዶ ከቅርብ ጊዜያት ወዲህ እያሳየች ባለችው ማኅበራዊ፣ ኢኮኖሚያዊና ፖለቲካዊ ለውጦች በአስደማሚ ግስጋሴ ላይ ያለች፣ ለመኖር ነግዶ ለማትረፍ ኢንቨስት አድርጎ በአንድ በኩል ቢዝነስን ለማሳደግ በሌላ በኩል ደግሞ ለትውልድ ለመትረፍ እንደ ትልቅ ድል የምትወሰድ የምትመረጥ ከተማ ልትሆን ይችላልች ወላይታ ሶዶ ከተማ። ሶዶ የቀድሞ ሶዶና አሁን ያለው ሶዶ በፍጹም ከፍተኛ ለውጥ ያለበት ሶዶ ነው አሁን የምናየው። አስቀድሞ የነበረው ሁኔታ በመሰረተ ልማት በኩል ዝቅተኛ ነበር። ከተማው ደግሞ እድገቱ ዝቅተኛ ነበር። አሁን ግን ሶዶ እጅግ በጣም ከፍተኛ ለውጥ ላይ ነው ያለው። እንደማየውም ከሆነ በእድገት በፈጣን እድገት ውስጥ ካሉት ከተሞች ውስጥ ሶዶ አንዷ ናት ብዬ አስባለሁ። ሶዶ ከተማ ላይ ቢያንስ ከ30 ዓመት በላይ ኖር ያለው ከዚህ በፊት ምን ትመስላለች የምለው አብዛኛው ነዋሪዎች ያውቃሉ። ከቆዳ ስፋት አኳያ ምን ያክል እንዳደገች ከአስፋልት መንገዶቿ ብንነሳ፣ በከተማ ያለው የኢኮኖሚ እድገት የሰው አቅም ምን ያክል እንዳደገ እንዴት እንደሰፋች ከበፊቱ ጋር ስናነጻጽር በጣም ብዙ ለውጦች አሉ። ነዋሪዎቿ ደግሞ በጣም በዚህ በፈጣን እድገቷ እኛው ራሳችን ነዋሪ ሆነን እያለን ከቀን ወደ ቀን የምናያቸው ለውጦች በጣም ፈጣን የሆኑ ለውጦች፣ ምቹ ሁኔታዎቿ ደግሞ እኛንም ገና እንድንኖር እግዚአብሔር እድሜ ቢሰጥ ከዚህ የበለጠ እናያለን ብለን የምንጓጓበት ከተማ ሆና እያየኋት ነው። የፖለቲካና የአስተዳደር መቀመጫ አድርገን ስንመርጣትም ያለችበት ደረጃ ግን ያሉ ሁኔታዎች አስገዳጅ ሆነው ነው። አሁን የከተማዋን ደረጃ ስታይ በዚህ ደረጃ ብቻ ነው ወይ ብለህ ስትል ሶዶ ከተማ ከዚህም በላይ ይገባታል። ግን ደግሞ የትላንት ታሪክን እናንሳ ብለን ስንል ምናልባት ያሉትን የከተሞቿን ልማቶቿን ስናይ ትላንትና ሊጋባ በየነ በር ላይ እውነት ለመናገር አንድ ጫማዬን በጭቃ ተነጥቄያለሁ። አንድ ጫማዬን በጭቃ ተነጥቄ ባዶ እግሬን ገብቻለሁኝ። ያ የትላንት ማንነቷ ነው። ግን ዛሬ ላይ ስናያት ደግሞ ሶዶ ከተማ በጣም የምትገርም ፍጹም ሰላማዊ፣ ፍጹም ለህዝቦቿ የምትመች፣ ለብሔሩ ተወላጅ ብቻም ሳይሆን 32 ብሔር ብሔረሰቦች አሉ ብለን አለን እንጂ እኔ ማጋነንም አይደለም። ትንሿን ኢትዮጵያ የት ነው የምናገኘው? እውነት ለመናገር ሶዶ ከተማ ላይ ነው የምናገኘው። ለአንድ አካባቢም ሆነ ለሀገር እጅጉን አስፈላጊ ከሆኑ ቁልፍ ጉዳዮች መካከል ሰላምና ደህንነት ለድርድር ከማይቀርቡት ነው ቢባል ማጋነን አይሆንም። ይህንን የሰላምና ደህንነት ትርጉምና አስፈላጊነት በቅጡ የተረዱት የወላይታ ሶዶ ከተማ አስተዳደር ሥራ አስፈጻሚዎች በክቡር ከንቲባው የተመሩ እስከ ምሽቱ 7ና 8 ሰዓታት የጸጥታውን መዋቅር ይዘው በየመንደሩና በየጎዳናዎች እየተዘዋወሩ በሚያደርጉት ቅኝት ከተማዋ ፍጹም ሰላማዊት የሚል ቅጽል ስያሜን ማግኘት ችላለች። ሰላም ለሁሉም ነገር መሰረት ነው። ሰላም ከሌለ ሁሉም ነገር የለም ማለት ነው።
ሰው ሁሉ በነፃነት መግባት መውጣት የሚችለው ያሰበውን ያቀደውን መስራትና ማሳካት የሚችለው አሳክቶም ከሆነ ያሳካው ነገር ደግሞ መጠቀም የሚችለው ሰላም ሲኖር ብቻ ነው። ስለዚህ እንደ ከተማ አስተዳደር ለሰላም ጉዳይ ልዩ ትኩረት ሰጥተን እንደ ዘንድሮ እየሰራን ቆይተናል። ሰላም በባህሪው ደግሞ ከግለሰብ ይጀምራል። አንድ ሰው ወይም አንድ ግለሰብ ራሱ ሰላም ከሆነ የሰላም አስተሳሰብ ካለው ሰላማዊ ተግባር ለመፈጸም የሚዘጋጅ ከሆነ ቤተሰቡ ሰላም ነው የሚሆነው። ቤተሰቡ ሰላም ሲሆን ደግሞ ጎረቤቱ ሰላም ይሆናል። ጎረቤቱ ሰላም ሲሆን እየሰፋ ይሄድና እንደ ቀበሌ ይላል እንደ ከተማ አጠቃላይ ሰላም ነው የሚሆነው ማለት ነው። ስለዚህ ሰላም በአንድና በተወሰኑ ባለድርሻ አካል ብቻ ተፈጽሞ የሚመጣ ተግባር አይደለም። ሰላም በውስን በጸጥታ አይናት ብቻ ተመርቶ የሚመጣ ጉዳይ አይደለም። ሰላም የሁሉም በከተማችን ህብረተሰብ አጀንዳ ሊሆን ይገባል። ይህን ጽንሰ ሀሳብ ይዘን ነው ከአመቱ መግቢያ ጀምረን እስካሁን ድረስ የሰላሙ ባለቤት ህዝብ እንዲሆን በየደረጃው ያለው የህብረተሰባችን ክፍል በአደረጃጀት አካባቢውን እንዲጠብቅ፣ አካባቢውን ራሱ ሲጠብቅ ከተማዋ ደግሞ የተጠበቀችና ሰላማዊ ሰፈና ትሆናለች ማለት ነው። ወላይታ ሶዶ። የወላይታ ሶዶ ከተማ የእድገት ፍጥነት ይበልጡን ጎልብቶ ይቀጥል ዘንድ ከነዋሪዎቿ የሚነሱ ወቅታዊና ውዝፍ የመልካም አስተዳደር ችግሮችን በተቀላጠፈ መንገድ መፍታት አማራጭ የሌለው ጉዳይ ነው። ይህንኑ መሰረት በማድረግ ከሌሎች አካባቢዎች በተገኘ ምርጥ ተሞክሮ የከንቲባ ችሎት ተቋቁሞ በሚሰጠው አገልግሎት እፎይ ተመስገን የሚያስብል ውጤት እየተገኘ ነው። በጣም የተወሳሰቡና የተቆላለፉ ችግሮች ያሉባት፣ ብዙዎቹ ደግሞ የፈለጉትን ህጋዊ ምላሽን በአግባቡ ማግኘት የማይችሉባት ከተማ ነበር። ይህን ችግር ለመፍታት ከተለመደው አኳን ወጣ ብለን አዳዲስ ሂደቶችን መከተል አለብን ብለን እንደ ዘንድሮ ጀምረናል። ይኸውም የከንቲባ ችሎት ነው። በዚህ ከንቲባ ችሎት ላይ ባለጉዳይና መልስ ሰጪ መስሪያ ቤቱ ሁለቱ ፊት ለፊት የሚፋለሙበት መድረክ ነው። ይሄ መድረክ በከተማ ደረጃ በከንቲባ ይመራል። በሳምንት አንድ ቀን ሰኞ ዕለት ከንቲባ ችሎት ይሆናል ማለት ነው ከተማ ላይ። ይሄ ሲሆን ልክ አርብ ባለጉዳዮች ይመዘገባል። በከንቲባ ችሎት የሚታዩ የማይታዩ ጉዳዮች አሉ። አሁን በክስ ሂደት እና በፍርድ ቤት ላይ ያሉ ጉዳዮችን ከንቲባ ችሎት ማየት አይችልም። መሰል የተወሰኑ የተለዩ ጉዳዮች በከንቲባ ችሎት ማይታዩዋል። ግን በከንቲባ ችሎት የሚታዩ ጉዳዮችን በመለየት አርብ ዕለት ባለጉዳይ ይመዘገባል። ከተመዘገበ በኋላ ለሰኞ ዝግጁ ይሆናል። ይሄ ጥያቄ የቀረበው አቤታ የመልካም አስተዳደር ጉዳይ የሚመለከተው ሴክተር ተዘጋጅቶ ከአሰራር አንጻር እንዲመጣ ቀድሞ መረጃ ይሰጠዋል። ይሄን መነሻ አድርጎ ሴክተሩ መረጃ ይዞ ይመጣል። ሴክተሩ ኃላፊዎችና ያ ባለጉዳይ ሁለቱ በአዳራሽ ላይ ፊት ለፊት ልክ እንደ መደበኛ ፍርድ ቤት ችሎት አይነት ሆኖ ፊት ለፊት ይቀመጣሉ ማለት ነው። ባለጉዳዩም ጉዳዩም ያነሳል። መልስ ሰጪ መስሪያ ቤትም ምላሽ ይሰጣል። ህጋዊ ጉዳይ ከሆነ እዛው የሚፈታውን ለመፍታት ቃል ይገባል። ማይፈታው ከሆነ ተጣርቶ በአሰራር የሚፈታ ከሆነ ደግሞ ያጠረ ጊዜ ቀጠሮ ይሰጣል። በዛን ዕለት ተገቢና ተጨባጭ የሆነ ምላሽ ይዞ ይመጣል ማለት ነው። ይሄ በከተማ በከንቲባ የሚመራው ነው። በከተማ ብቻ ተንጠልጥሎ እንዳይቀር ዋና ዋና አገልግሎት ሰጪ ተቋማት ደግሞ ሐሙስ ሐሙስ የከንቲባ ችሎት እንዲኖርና የሴክተሩ ማናጅመንት እና የሴክተር ኃላፊ እንዲሁም ባለጉዳዩ ፊት ለፊት የሚፋለሙበት ይሆናል ማለት ነው። መጉላላት አድኗል ህዝብን። ለምን? የሚፈልገውን አካል ሁሉ እዚሁ በዚሁ ያገኛሉ፣ ፊት ለፊት ያገኛሉ። ፊት ለፊት ነው። አንዳንድ ጊዜ አላግባብ የሚመጡ ሰዎችም የራሳቸው ነገር ልክ ካልሆነ አይቶ ይሄዳሉ እንጂ ተስፋ ቆርጦ በቃ ይሄ ከሆነ ልክ ነው ብሎ ይሄዳሉ እንጂ እየተመላለሱ የሚቆዩበት ሁኔታ የለም። ጉዳያቸው ደግሞ መፈጸም ያለባቸውም አካላትም ፊት ለፊት ስለሚያገኙ ማንዴት ይሰጣል፣ በዛ ማንዴት ይሄዳል። አልፎ የሚሄዱ ነገሮች ከዛ መሀል ካለ እንደገና እንዴት ቆየ የሚባለው ነገር ወዲያው ስለሚመጣ ይፈጸማል የሚል ሀሳብ አለ። ይህ ደግሞ በየቀበሌያቶችም አሁን እየተለመዱ ስለሆነ በቀበሌም በዚህ ደረጃ ችሎቱ ይቀጥላል ማለት ነው። እየሄደ ነው፣
እዛም እንደዚህ ነው ሁሉም ሰዎችን ፊት ለፊት ማግኘት ወጥቻለ አማራጭ አለውና በጣም ጥሩ ጥሩ ነገር ነው። ወላይታ ሶዶ ከተማ ውብ ናት ሲባል ይህንኑ ውበቷን ያጎሉላትን ከቅርብ ጊዜያት ወዲህ ተተግብረው አጃኢብ የሚያሰኝ ውጤት ያሳዩ የኮሪደር ልማት ስራዎችን ማንሳት ተገቢ ነው። ስለ ኮሪደር ልማት ሲነሳ ደግሞ የከተማዋን ገጽታ እጅጉን የቀየረውን የሊጋባ ፓርክን ማንሳት ሊረሳ የማይገባ ጉዳይ ነው። ታዲያ የኮሪደር ልማት ስራው በአንድ ድንጋይ ሁለት ወፍ እንዲሉ በአንድ በኩል ውበትና ጽዳቷን አጎናጽፎ በሌላ በኩል ደግሞ የገቢ አማራጭ ሆኖ ተገኝቷል። ኮሪደር ልማት አንዱ ከተማችን ስማርት ሲቲ ለማድረግ ከያዝናቸው ፕሮጀክቶች አንዱ ኮሪደር ልማት ነው። ከዚህ አኳያ የመጀመሪያው ኮሪደር ልማታችን የሆነው ሊጋባ ፓርክ ኮሪደር ልማት ነው። በውስጡ ብዙ ነገሮችን ይዟል። አንደኛው ያ አካባቢ እጅግ በጣም ለእይታም ጭምር የሚያስጠላ ሻንቲ የሆነ አካባቢ ነበር። ዝም ብሎ ሰው ሽንት የሚሸናበት ቆሻሻ የሚጥልበት ዋና መስመር ሆኖ ግን አስጸያፊ ነገሮች የነበሩበት አካባቢ ነው። ያን አካባቢ በጥናት ላይ ተመሰረተ የኮሪደር ልማት ፓርት አድርገን አንደኛው መንገዱ ጠባብ ነበር። እዛ ላይ ወኩባይ በጣም ጠባብ ከመሆኑ ጋር ተያይዞ ሰው ወደ ዋናው አስፋልት እየወጣ የትራፊክ አደጋም ጭምር እንዲከሰት መንስኤ እየሆነ ነበር። የመጀመሪያው ጉዳይ የእግረኛ መንገድ ማስፋት ነው። እሱም በተሳካ ሁኔታ ለመስራት ሞክረናል። ከዛ ባሻገር እዛ ያሉ ላሜራዎችን ሸንት የሆኑ ነገሮችን በአጠቃላይ በማንሳት ቦታው ግሪን እንዲሆን ተደርጓል። አረንጓዴ ነው፣ አሁን አይተነዋል። እዛ ውስጥ ደግሞ አረንጓዴ በሆነው ቦታ ላይ ለመዝናናት የሚፈልግ የከተማችን ህብረተሰብ አካል የሚመጡ ከተለያዩ ቦታ የሚመጡ እንግዶችም ቢሆን እንዲዝናኑ እነኚህ ስናክ ሾፖች ወይም ስናክ ሀውስ የሚባሉትን ለመስራት ሞክረናል። እዛ ስናክ ሀውስ ውስጥ ፋስት ፉድስ የሚባሉ ትኩስ ነገሮች በጥራትና በተመጣጣኝ ዋጋ እንዲቀርቡ ብለን አቅደን ሰርተናል። አሁን እዛ አካባቢ ያለው ነገር ሁላችን በአይናችን የምናየው ነው። እጅግ በጣም በሚገርም ሁኔታ አሉ የሚባሉ ካፌዎች የማስተናግደውን ሰው ልክ ነው እያስተናገደ ያለው። ስለተሰራ ነው፣ ምንም ሌላ ምክንያት የለውም። ስለተሰራ ነው፣ ህዝቡ ይሰራል፣ መንግስት ደግሞ የበኩሉንም አስተዋጽኦ ያደረገ ህዝቡን ያስተባብራል። የከተማው አስተዳደር፣ የከተማው መንግስት፣ የከተማውን ህብረተሰብ ያስተባብራል፣ ልማት ስራዎችን በጋራ ይሰራል፣ ያሰራል። ህዝቡ ደግሞ ይሁንታውን አይከለክልም። በጣም እርግጠኛ ነኝ። መቼም እኔ ባየሁት ጊዜ የሶዶ ከተማ ህዝብ ይሁንታውን ይሰጣል። ለምን? ለልማት ስራዎች ሲባል ፈቃደኛ ነው። ልማት ስራዎችን አብሮ ከመንግስት ጋር ስሰራ ነው የሚታየው። ይህንን ደግሞ ማንም ማየት ይችላል። እዛና እዚህ እየበቀሉ የሚያድሩ ፎቆች መንግስት ህዝቡን አስተባብሮ የግል ባለሀብቶቹን አስተባብሮ እነዚያም ደግሞ እዚህ አካባቢ ለመስራት ካላቸው ፍላጎትና እዚህ ሁኔታ አንጻር ማንንም የምትስብ ከተማ ሆና ነው የምናያት። ከአዲስ አበባ መርካቶ ቀጥሎ ግዙፉ የደቡብ ኢትዮጵያ የገበያ ታዛ ነው የወላይታ ሶዶ መርካቶ ገበያ። ታዲያ ከዓመታት በፊት በከፍተኛ የእሳት ቃጠሎ የወደመው የመርካቶ ገበያ የበርካቶችን ንብረት በሰዓታት ውስጥ ወደ አመድ ቀይሮ ከባለ ሀብትነት ወደ ልመና እንዲገቡ ያስቻለ፣ ይህንኑ ተከትሎ ደግሞ በአዲስ መልክ ሲገነባ የቆየው መርካቶ የገበያ ስፍራ ባለመጠናቀቁ ከፍተኛ የመልካም አስተዳደር ጥያቄ ሆኖ መዝለቁ ይታወሳል። እናም ከቅርብ ጊዜያት ወዲህ የከተማ አስተዳደሩ በወሰደው አፋጣኝ እርምጃ እኚህ ትናንት ሲያነቡ የነበሩ የመርካቶ ገበያ የቃጠሎ ሰለባ የሆኑ ዜጎች ምላሽ እንዲያገኙ ተደርጓል። በዚህም ከፍተኛ ሐሴት ሆኗል። መርካቶ ገበያ ጉዳይ ሁላችንም እንደምናውቀው በሶስትና በአራት ወር ውስጥ ያልቃል ተብሎ በወቅቱ የተጀመረ ተግባር ነው። ግን ደግሞ በኮንትራክተር እና በመሰል ጉዳዮች ሶስትና አራት ዓመት አስቆጥሯል። ግን እንደ ዘንድሮ እንደ ከተማ አስተዳደር
አጠቃላይ በስትሪንግ ኮሚቴም ከሚመለከታቸው ባለድርሻ አካላትም ጋር ሆነን ኮሚትመንት ወስደን ወደ ተግባር ገብተን በተለይ ኦፕን ሼድ የሚባለው ሙሉ በሙሉ አጠናቀን ለተጠቃሚዎች ማስረከብ ችለናል። በአጠቃላይ ወደ 144 አካባቢ ኦፕን ሼዶችን በወቅቱ መርካቶ ገበያ ሲቃጠል እዛው መርካቶ ገበያ ላይ አታክልትና ፍራፍሬ ነጋዴ ለሆኑ ለማስረከብ ሞክረናል። ከዛ ባሻገር ሎት 1 የሚባል አለ። በአጠቃላይ ወደ 141 ክፍል ያለው አንደኛው ክፍል ሬስቶራንት ካፌ አይነት ነው። እነኛን ሙሉ በሙሉ አሁን ግንባታ ሂደቱ አልቆ በጨረታ ላይ ነው። ለተጠቃሚዎች ለማስተላለፍ ሙሉ ዝግጅት እያደረግን ነው። በወላይታ ሶዶ ከተማ ከቅርብ ጊዜያት ወዲህ ከመጡ ለውጦች ተጠቃሽ ሊሆን የሚችለው ግንባታው ተጓቶ የነበረው በቀድሞ የዞን ፖሊስ መምሪያ የሚገኘው የመናፈሻ የመዝናኛ ስፍራ ፕሮጀክት ነው። መናፈሻ ፕሮጀክት ወይም ፓብሊክ ፓርክ ብለን የምንጠራው በተለያዩ ፌዞች የሚሰራ ፕሮጀክት ነው። የፕሮጀክት በአንድ ፌዝ የሚያልቅ አይደለም። አምና የመጀመሪያ ፌዙን ጨርሷል። እንደ ዘንድሮ ውስጥ ላይ ደግሞ ግሪነሪ ቦታዎች፣ ወክዌይስ እና ሌሎች ስትራክቸሮችን የመስራት ፕላን ነበረ። ይህን ፕላን በተሳካ ሁኔታ አጠናቀናል። ለ2017 ደግሞ የራሱ ፌዝ ስላለው በዚህኛው ፌዝ የሚሰሩ ስራዎች ከወዲሁ ዝግጅት እያደረግን ነው። እሱንም ደግሞ በተቀመጠለት ጊዜ ፌዙን ጠብቀን ወደ ተግባር የምንገባው ይሆናል። አሁን ያለበት ደረጃ በየፌዙ የተቀመጡ ጉዳዮች በአግባቡ እየተፈጸሙ ስለመጡ መልካም ነው ብለን መውሰድ እንችላለን ማለት ነው። በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሐሳብ አመንጭነት እንደ ሀገር የተጀመረው የሌማት ትሩፋት ፕሮጀክት በወላይታ ሶዶ ከተማ ተግባራዊ ሆኖ ሰፊ ለውጦች እየታዩ ይገኛሉ። የኑሮ ሁኔታን በማረጋጋቱ ረገድ የከተማ ግብርና ሥራ እንዲሁም የሰንበት ገበያ ተግባራት ተጨባጭ ውጤቶችን እያሳዩ ናቸው። ከዚህ ከሌማት ትሩፋት ሥራ አኳያ እንደ ወላይታ ሶዶ ከተማ እጅግ በጣም ውጤታማ የሚባል በሀገር ደረጃ በተሞክሮነት ሊቀመሩና መወሰዱ በርካታ የፌደራል ከፍተኛ ባለስልጣናትን ጨምሮ ጉብኝት ያደረጉባቸው ተግባራት ተፈጽመዋል። በወተት ክላስተር፣ በዶሮ ክላስተር፣ በንብ ክላስተር እንዲሁም በአዲስ መልክ ወጣቶችን ጭምር አደራጅተን ሰፋፊ የሆኑ በአርሶ አደር መንደሮች ላይ በሰብል ልማት፣ በሽቅብ እርሻ እና በመሰል ጉዳዮች ላይ የሄድንበት ርቀት እጅግ በጣም ውጤታማ ነበረ ማለት ነው። በቤተሰብ ደረጃ፣ በኢንተርፕራይዝ ደረጃ በወተት ክላስተር ተደራጅቶ እጅግ በጣም ውጤታማ የሆኑ ግለሰቦችን፣ አደረጃጀቶችን፣ ኢንተርፕራይዞችን ጭምር ለማፍራት ተሞክሯል። በዶሮ ክላስተር ላይ እንደዚሁ ለመሄድ ተሞክሮ እጅግ በጣም ውጤታማ የሆነ ስራ ተሰርቷል ማለት ይቻላል። ከግለሰብ ከቤተሰብ አልፎ ወደ ገበያችን ጭምር ወጥቶ የገበያ ሁኔታ ለማረጋጋት የሄድንበት ርቀት ውጤታማ ነበረ። ከዚህ ባሻገር የኑሮ ውድነትን ለማቃለል የገበያ ሁኔታን ለማረጋጋት ከተወሰደው ድርሻ ሁለተኛው ደግሞ የሰንበት ገበያ ነው። የሰንበት ገበያ አምራቹና ሸማቹን ሁለቱም ያለ ማንም ጣልቃ ገብነት በዝቅተኛ ዋጋ ቀጥታ የሚያገናኝ ገበያ ነው ማለት ነው። ከዚህ አኳያ ለሶዶ ከተማ እንደ አምና እጅግ በጣም ዳገት ሆኖብን ነበር። ይሄን ለማሳካት ግን አምና በአንድ ማይከል ላይ ጀምረን እንደ ዘንድሮ ወደ 5 ማይከል ከፍ እስከ ማድረግ ድረስ ሰርተናል። ወላይታ ሶዶ ከተማ ጽዱና ውብ፣ ለነዋሪዎቿ የምትመች ተመራጭና ተወዳጅ ከተማ ትሆን ዘንድም ዘርፈ ብዙ ተግባራት ተከናውነዋል፣ እየተከናወኑም ይገኛል። በዚህም በተለይም ከቅርብ ጊዜያት ወዲህ የሚታዩ ለውጦች እጅጉን የሚያበረታቱ ናቸው። ወላይታ ሶዶ ከተማን ስማርት ሲቲ ለማድረግ የተጀመረው ሥራም በከፍተኛ ፍጥነት እየተጓዘ ነው። በዚህም ተስፋ ሰጪ ተጨባጭ ለውጦች እየታዩ ናቸው። ወላይታ ሶዶ ከተማ እጅግ በጣም ተወዳዳሪ ከተማ ናት። በሀገራችን ውስጥ በጣም ፈጣን እድገት ውስጥ አሉ ከሚባሉ ከተሞች አንዷ ወላይታ ሶዶ ከተማ ናት። በተፈጥሮ አየር ንብረቷ በጣም ለኑሮም፣ ለንግድም፣ ለኢንቨስትመንትም፣ ለማንኛውም ነገር ተስማሚና ምቹ ከተማ ስለሆነች ብዙዎች ይወዱታል፣ ብዙዎች ይመርጡታል። አሁን ያለችበት ደረጃ ስናይ እነኚህ ምቹ ሁኔታዎች ለእድገቷ ፍጥነት ትልቅ አስተዋጽኦ አበርክቷል።
ስለዚህ በዚህ አይነት ደረጃ ላይ የፈጠነች ያደገች ያለችው ከተማ በጣም እየሰፋች ያለችው ከተማ ማዘመን ደሞ ገኛ ይተበቀናል። ይሄ የማዘመን አላማ በሀገር ደረጃ በአዲስ አበባ ከተማ ተጀምሯል። ከአዲስ አበባ ጋር ደግሞ ወደ 30 ከተሞች በሀገር ደረጃ የመጀመሪያዎቹ ስማርት ሲቲ መሆን አለባቸው ተብሎ ከታቀዱት አንዷ ላይ ተሰጥቶ ከተማ ናት። ይሄ ትልቅ ነገር ነው ለኛ። ይሄን እድል መጠቀም አለብን ብለን እንደ ከተማችንም ከተማውን የማዘመን ስራ ከሌሎች እድገትና ተጨማሪ ጉዳዮች ከፍ አድርገን እናየው የስማርት ሲቲ ኮንሰፕትን በከተማችን ተግባራዊ ማድረግ ይችላል። ገቢ የእድገት ሁሉ መሰረት የለውጥ ሁሉ መነሻ መሆኑ ይታመናል። ወላይታ ሶዶ ከተማ ደግሞ የራስዋን ወጪ በራስዋ ገቢ የምትሸፍን ግንባር ቀደም ከተማ መሆኗ ይታወቃል። ታዲያ ወላይታ ሶዶ ከተማ ያላትን እምቅ ሀብት ለመጠቀም የገቢ አሰባሰብ ሂደቷን እንዴት መራች? የተገኘው ውጤትስ ምን ይመስላል? የተሰበሰበው ገቢስ በቁም ነገር ላይ ለታሰበለት ዓላማ በምን መልኩ ሲውል ቆየ? ገቢ እንግዲህ ለሁሉም ነገር መሰረት ነው። ገቢ ከሌለ ልማት የለም። ገቢ ከሌለ ትምህርት ቤት የለም። ገቢ ከሌለ ደሞዝ የለም። ገቢ ከሌለ መንገድ የለም። ገቢ ከሌለ ቀደም እናነሳቸው የኮሪደር ልማትና የስማርት ሲቲ ጉዳዮች አይነሱም። ገቢ ከሌለ ምንም የለም። ስለዚህ በገቢ ላይ መስራት ማለት በከተማችን በሁሉም ነገር ላይ መስራት ነው ብለን ወስተናል። ሶዶ ከተማ በባህሪዋ ደግሞ በራሷ ገቢ የምትተዳደር ብቸኛ ከተማ ናት ማለት ይቻላል። ከመንግስት ትሬጀሪ ምንም ማታገኝ ከውስጥ ገቢ ሰብስባ ሁሉም ነገር ደግሞ ለህብረተሰብ ብታቀርብ ለመንግስት ሰራተኛ ብታቀርብ ከተማ ናት። ስለዚህ በገቢ ላይ መስራት ማለት ለኛ የምርጫ ጉዳይ ሳይሆን ለወላይታ ሶዶ ከተማ ለመላው ህብረተሰብ ለአመራሩ ለማንኛውም አካል የግዴታ ጉዳይ ነው፣ የህልውና ጉዳይ ነው ማለት ነው። በገቢ ላይ መስራት ግዴታ አይደለም ለኛ። ገቢ ካልሰራን መኖር አንችልም ማለት ነው። ምንም አይነት ምላሽ መስጠት አንችልም። ስለሆነም ሁላችንም እንደምናስተውሰው በጣም ሰፊ የሆነ የገቢ አማራጭ የገቢ ምንጮች ያሉባት ከተማ ናት። ከተማ ብዙ የገቢ አማራጮች አሉ፣ ምንጮች አሉ። ግን እነኛን በአግባቡ በህጋዊና ስርዓታዊ በሆነ መንገድ የመሰብሰብ ጉዳይ ትልቅ ችግር የነበረበት ከተማ ናት። እንደ ዘንድሮ በፊት የነበሩ የገቢ አሰባሰብ ውስንነቶችን በጥልቀት በማየት ልዩ የገቢ ማሰባሰብ ስትራቴጂ መከተል አለብን። በገቢ ማሰባሰብ ሂደት ላይ ያሉ የአስተሳሰብ የአመለካከት ማነቆችን በመጀመሪያ ደረጃ መፍታት አለብን። ከዛ ባሻገር ደግሞ በተገቢው የራሱ ግዴታ በማይወጡ አካላት ላይ ህጋዊ እና አስተማሪ እርምጃ ወስደን ቢሆን ገቢ መሰብሰብ አለብን ብለን ወደ ተግባር ገብተናል። ወላይታ ሶዶ ከተማ ጽዳቷ ተጠብቆ ውበቷ ጎልቶ ይታይ ዘንድ ዘርፈ ብዙ ተግባራት ተከናውነዋል፣ እየተከናወኑም ናቸው። ስለ ሶዶ ከተማ በጥልቀት እንደዚህ ነው ብሎ ገጽታዋን ማውራት ከባድ ሊሆን ይችል ይሆናል። እድገቷም ሲታይ ወይም ከመቆርቆሯ ጀምሮ ብንነሳ እድሜ ጠገብ ከተማ ነች እናውቃለን። ግን ደግሞ ሶዶ ከተማ አሁን የደረሰችበትን ደረጃ ስናይ የቅርብ ታሪኳ ነው ብለን መውሰድ እንችላለን። ምናልባትም በስራ አጋጣሚ ወጣም ብዬ ተመልሻለሁኝ። ከ2008 ጀምሮ እዚህ አካባቢ ላይ አልነበርኩም። ቅድም እንዳልኳችሁ ከመግቢያው የሶዶ ከተማ ነዋሪ ልሁን እንጂ ትላንት ማቃት ሶዶ ናት ወይ ብዬ ስል ደግሞ በጣም በሚገርም ደረጃ ስፔሻሊ ከ2003 ጀምረን ሶዶ ከተማን ስናቃት እድገቷ ፈጣን የሆነ ይበል የሚያሰኝ ውበቷን ደግሞ እንደዚህ ናት ብለ ጀነራላይዝ አድርገን መግለጽ የማችላት ከተማ ናት። በነገራችን ላይ የሶዶ ከተማ ውበት በየቦታ ነው የምታደንቃት ከተማዋን። ወላይታ ሶዶ ከተማ እያሳየች ያለችው አስደማሚ ለውጥ ሊመዘገብ የቻለው ህዝቡና አመራሩ ተቀራርበው በመስራታቸው ነው። በተለይ ከቅርብ ጊዜያት ወዲህ እርስ በርሱ የሚተማመን የሚቀራረብ የሚደማመጥ ለአንድ ዓላማ የሚሰራ አመራር በማግኘቷ ከተማዋ አሁን ያለችበት ደረጃ ላይ መድረስ ችላለች። ለዚህ ማሳያ የሚሆነው ደግሞ አመራሩ ቀን ሲሰራ ውሎ ማታ ወደ ቤት ለረፍት የሚሄድበትን ጊዜ ሁሉ ሰውቶ ጨለማው፣ ብርዱ፣ ዝናቡ ሳይበግረው እስከ ምሽት
ስድስትና ሰባት ስምንት ሰዓታት ድረስ በየመንደሩ በየሰፈሩ እየተዘዋወረ የከተማዋን ሰላም ለመጠበቅ ደህንነቷን ለማረጋገጥ የሚያደርገው ጥረት ተሳክቶ ውጤት መምጣት መቻሉ ነው። ዛሬ ወላይታ ሶዶ ከተማ ለ24 ሰዓታት በሳምንት ለ7 ቀናት በወር ለ30 ቀናት ሰላማዊትና ደህንነቷ የተጠበቀላት ተመራጭ ከተማ መሆን ችላለች። ምሽት ላይ የራሱ የሆነ ፕሮግራም አዘጋጅቶ የራሱን አካባቢ ኦሬንት ወጥቶ የህብረተሰባችን ክፍል የመጠበቅ ስራ ሲሰራ ነበር። ይህም ያመላክተው ህዝቡ የሰላም ባለቤት ሆኖ የሰላም አምባሳደር ሆኖ አካባቢው መጠበቅ ችሏል ማለት ነው። ከዛ ባሻገር የከተማችን ጸጥታ መዋቅር በሰላም ጉዳይ ላይ ምንም አይነት የማይደራደር እንዲሆን የሰላም ጉዳይ የሞት የሽረት ጉዳይ እንደሆነ አውቆ የራሱን ኃላፊነት እንዲወጣ ከጸጥታ መዋቅሮች ጋር አስቀድመን የተግባቦት መድረክ ፈጥረን ኃላፊነታቸውን በአግባቡ እንዲወጡ የማድረግ ስራ የሰራንበት ሁኔታ አለ። በጸጥታ መዋቅር ብቻ የማያበቃ የኛ አመራርን ሽፋን የሰጠበት ፖለቲካል ትርጉም የሰጠበት ምሽትም ጭምር እኔንም ጨምሮ የኔ አስተባባሪ አካላት በአጠቃላይ ወጣ ብሎ የወጣት አደረጃጀት፣ የጸጥታ መዋቅር፣ የህብረተሰብ አደረጃጀት ምሽት ላይ የራሱን አካባቢ ከተማውን እንዴት እየጠበቀ ነው የሚለው ነገር እኔን ጨምሮ ገባ ብለን ዝናብ ባለበት፣ ብርድ ባለበት፣ ውርጭ ባለበት ጭምር ተቋቁመን ገባ ብለን ለመደገፍ ሞክረናል። ከዚህ የተነሳ የከተማችን ሰላም አሁን ባለው ሁኔታ አስተማማኝ ሰላም አለ ማለት ይቻላል። ታዲያ ይህ ለውጥ ተጠናክሮ ይቀጥል ዘንድ በተለይም ነዋሪው ምን ማድረግ ይጠበቅበታል? ሶዶ ከተማን እውነትም እንደምንላት ውብ ማድረግ ካስፈለገ ተነጋግረን የየድርሻችንን መውሰድ ያስፈልጋል። በተሰማራንበት ነዋሪውም እንደ ነዋሪ ስርዓቱንም የሚመራው አካል ይህንን እድል የሰጠኝ አንድ ፈጣሪ ነው፣ ሁለት ይሄ ህዝብ ስላለው ነው ያለሁት ብዬ እንደ አንድ የሆነ ስርዓት እንደሚመራ አካል ማመን ከቻልኩኝ ይህን ምናደርግ ከሆነ ቅድም የተነሱና በተጨማሪ ደግሞ በጣም አርቀን አስበን ከተማችን ለማዘመን ያቀድናቸው እቅዶችን በአጠቃላይ ለማሳካት ትልቅ አቅም ይሆናል። ሁሉም ሰው የልማቱ ባለቤት ነው፣ የልማቱ ተጠቃሚ ይሆናል። የተዋበችና ያደገች ከተማ ደግሞ ባለቤትና አሻራ ያሳረፈ አካል ሆኖ በታሪክ ይመዘገባል ማለት ነው። ስለዚህ በዚህ አጋጣሚ ለማስተላለፍ የምፈልገው የመጡ ሁለንተናዊ ለውጦች እንዲቀጥሉ ደግሞ በአንድም በሌላም ማሳካት ያልቻልናቸው ጉዳዮች እንድናሳካ ቀጣይ አርቀን አስበን ከተማችን ለማሳደግ ያቀድናቸው እቅዶችን ለማሳካትም መላው የከተማችን ህብረተሰብ ክፍል ህዝብ ከጎናችን እንዲሆንና ባለቤት እንዲሆን ጥሪያን በዚህ አጋጣሚ ለማስተላለፍ ፈልጋለሁ። ውድ የዘጋቢ ፊልማችን ተመልካቾች፣ በዚህ ባጠረ ሁኔታ የወላይታ ሶዶ ከተማን እንቅስቃሴና ለውጦቿን የተመለከተው መሰናዷችን በዚሁ ተጠናቋል። ጊዜያችሁን ስለሰጣችሁን እናመሰግናለን። መልካም ጊዜ።